ሰላም ጠና አስተለን የተከበራችሁ የኢትዮ ካር ሴለርስ ደምንጫችሁ ዴታላችሁ መረጃዎችን እንድንደርሶ ዩቲዩብ ላይ ሰብስክራይብ በማድረግ የደዉል ምልክቷን ይጫኑ። እንዲሁም ቲክቶክ ላይ ፎሎ በተኗን በመጫን መረጃዎችን እንድንደርሶ ማድረግ ይችላሉ። ዛሬ ዘንሎ የመጣነው Hyundai Creta 2019 ሞዴል ለቁጥር B66000 ከተላላፊ የለጠፈ አንድሮይድ ስክሪን ያለው ሳሩፍ ያለው ፉል ኦፕሽን 2019 ምርት ማለትም 2020 ሞዴል ገና 33000 ኪሎ ሜትር ብቻ የተነዳ ያልፈጋ መኪና ነው። በጣም በንጽህናና በጥንቃቄ ነው የተያዘው። ዩሮፕ ስታንዳርድ ቀለም አንደረበም፣ ግጭት የለበትም፣ ኩርኩምም የለበትም። በጣም ንጹህ ቃ ነው፣ ይወዱታል። ዋጋው 4 ሚሊዮን ነው። ድርድር አለው። ስክሪኑ ላይ ስልካችን አስቀምጠንሎታል። ጠዋት በጠዋት በስራ ሰዓት በስራ ቀን ደውልን ሄደን ቀርበን ተራረን አስፈትሸን ይዘኑ የምንመለሰው ቆንጆ መኪና ነው። ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ እንዲያለጉ ያለን ቤት ወይም መኪናዎትን እንድንሸጥሎት ከፈለጉ ደውለው ወይም በቴሌግራም ያናግሩን። Hyundai Creta 2019 ሞዴል ለቁጥር B66000 ከተላላፊ የለጠፈ አንድሮይድ ስክሪን ያለው ሳሩፍ ያለው ፉል ኦፕሽን 2019 ምርት ማለትም 2020 ሞዴል ገና 33000 ኪሎ ሜትር ብቻ የተነዳ ያልፈጋ መኪና ነው። በጣም በንጽህናና በጥንቃቄ ነው የተያዘው። ዩሮፕ ስታንዳርድ ቀለም አንደረበም፣ ግጭት የለበትም፣ ኩርኩምም የለበትም። በጣም ንጹህ ቃ ነው፣ ይወዱታል። ዋጋው 4 ሚሊዮን ነው። ድርድር አለው። ስክሪኑ ላይ ስልካችን አስቀምጠንሎታል። ጠዋት በጠዋት በስራ ሰዓት በስራ ቀን ደውልን ሄደን ቀርበን ተራረን አስፈትሸን ይዘኑ የምንመለሰው ቆንጆ መኪና ነው። ላይክ፣ ኮሜንት፣ ሼር እንዲሁም ሰብስክራይብ እንዲያለጉ ያለን ቤት ወይም መኪናዎትን እንድንሸጥሎት ከፈለጉ ደውለው ወይም በቴሌግራም ያናግሩን። እናመሰግናለን። ባባይ ቻው።